ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ቡና እየቆላሁ ነው። አረ ቡና ለያርና ወይኔ አማን ነው። እንዴት ናችሁ? ወይ አንተ በቃ ዝም ብለህ መምጣት ነው በየሰዓቱ ስራ ተፈታ። ወይ አይ ሞያ ያውላችሁ እምሰራው ሁላ ተጣፋብኝ ብቅ ብሎ አሁን ውሃ ጠብ አድርገህ ከሱ ወልወል አድርገው እሱ እንዴት ነው? አያምርም ቡናው? መድረሱ ሰኛ መድረሱ ሰኛ ሁላ ያውላችሁ እናንተ የቡና ሱሰኞች ማለት ነው። ይኸው ዛሬ የቆላሁት ቡና ይሄንን ይመስላል። እንግዲህ ላሰክረው ነው ማለት ነው። ይሄን አጠጥቼ ሀጅን ቢስሚላህ። አንተ ቡና ስትጠጣ እንዴት ነው የሚያደርግህ ሀጅ? ያሰክርሃል? ሽኩራን ሀቢቢ አመሰግናለሁ። እና እንጂ ዝም ምን ነው እዛ ፈንጠራል? አይ ዛሬ ቡናው ማን ይካድን? መርቀሃለሁ፣ ግን በደንብ ታፈለዋለህ እርግጠኛ ነው። ቢሆንም እስከ ዛሬ ድረስ ፊትህ እያፈላሁ እያየኸኝ ነው። መቼም ያቅትሃል ብዬ አልጠብቅም። ምን ምንድነው ሞክረዋለሁ? አፈላለሁ በል። በደንብ አድርገህ የምታፈላ ከሆነ እኔ ደግሞ ቡና በወተት ነው የምፈልገው። ታውቃለህ፣ ቡና በወተት ለነገሩ ማን የቆላው ማን ይቀዳል? ታዲያ እየጀባሁኝ አይደለም እንዴ? እንኳን ምን ያልጀባሁ ነገር